በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ መርሃ ግብሮችን አከናውነዋል። ባልደረባ ያላዛር ታደለ እዚህ ስቱዲዮ ይገኛል። አብሯቸው ነበረ። የነበረው ሁኔታ ምን ይመስላል? ተከፍለን ትችላል። አመሰግናለሁ። ያው ኢትዮጵያ ዛሬ 6ኛውን ሀገር አቀፍ ምርጫ ያካሄደች ነው የሚገኘው። ምርጫ ሲካሄድ ዛሬ በኢትዮጵያ ከዚህ ቀደም ከነበረ ከለመድ ነው አንጻር ለየት ባለ ሁኔታ በስራ ቀን የተከናወነ የሚገኘው ሰኞ ላይ ነው ምርጫው የተደረገ የሚገኘው። ስራዎች እየተሰሩ ናቸው። መራጮችም በተለያዩ አካባቢዎች እየተገኙ የምርጫ ካርዳቸውን ወደ ድምጽ እየቀየሩ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድም እሳቸውም ዛሬ የምርጫ ቀን ነው፣ ምርጫን መርጣለን፣ ችግኝ ተክላለን፣ ፕሮጀክቶችንም እንጎበኛለን፣ በስራ እናሳልፋለን ብሏል። ጠቅላይ ሚኒስትሩ ታዲያ በመጀመሪያ ዛሬ ጠዋት ላይ ከፑሽኪን አደባባይ በጎፋ ወደ ጎተራ የሚወስደውን የመንገድ ፕሮጀክት አጠቃላይ የስራ ክንውኑን በተመለከተ በዛሬው ዕለት ጉብኝት አድርገዋል። ሂደቱ ምን ይመስላል፣ የግንባታው አፈፃፀም ምን እንደሚመስል ዛሬ ተመልክተዋል። በአሁን ላይ የመንገድ ፕሮጀክቱ ወደ 74 በመቶ የደረሰ የመንገድ ፕሮጀክት ነው። በፍጥነት ከተገነቡ ካሉ ፕሮጀክቶች መካከል አዲስ አበባ ውስጥ ከሚገኙት መካከል አንደኛው ነውና ጠቅላይ ሚኒስትሩ እሱን ጎብኝተዋል። የችግኝ ተከላ መርሃ ግብር ማከናውኗል። ሌላ የመንገድ ፕሮጀክትንም ጎብኝተው ነበርና በአጠቃላይ ግን ዛሬ በምርጫ ቀን እንደዚህ አይነት ጉብኝት ለምን መደረግ አስፈለገ በሚል ጥያቄ አንስተንላቸው ነበር። ጠቅላይ ሚኒስትሩ በዋናነትም ኢትዮጵያ በተለይ ደግሞ ምርጫ ይከናወናል ሲባል በርካታ ስጋቶች ነበሩ፣ ከውስጥም ከውጭም። እኛ ግን በሰላማዊ መንገድ ምርጫችንን እያከናወንን ነው፣ ከዚያም ተሻግሮ ደግሞ ስራችንንም እየከወንን ነው ሲሉ ነው ጠቅላይ ሚኒስትሩ የተናገሩት። እስቲ የጠቅላይ ሚኒስትሩን ሀሳብ ተከታትለን እንመለስ። እንግዲህ ዛሬ ምርጫ ቀን ነው፣ እንመርጣለን፣ ችግኝ እንተክላለን፣ እንደዚሁ ነው ፕሮጀክት እናያለን። እና ጀስት ምርጫ ስለሆነ ስራ መቆም የለበትም። ዛሬም ነገም ከነገ ወዲያም ስራ እየሰራን ዛፍ እየተከል ነው ምን ምርጫ ምን መርጠው እንጂ ሁሉን ነገር እርግፍ አድርገን መሆን የለበትም። ቀሪ ስራዎቻችንን ለማየት ለኛ ይመቸናል ቀኑ። ስራዎች እናያለን፣ እንተክላለን፣ ምርጫን እንከታተላለን። ሁሉም በሰላም ይጠናቀቃል፣ የኢትዮጵያ ሕዝብ ፍላጎትም ይከወናል። ሌሎችም በኢትዮጵያ ያላቸው ጥርጣሬ እና ክፉ መሻት በዚሁ መንገድ እየከሸፈ እየከሰረ ይሄዳል። ኢትዮጵያ ትቀጥላለች፣ ሕዝቦቿም ይበለጽጋሉ፣ ልማታችን ይቀጥላል፣ ሰላማችን ይቀጥላል፣ ዴሞክራሲም እንደ ችግኝ ዛ ይተከላ ጊዜውን ጠብቆ እያበበ እየበቀለ ይሄዳል። የሚያጋጥሙን እዚህም እዚያም ድካሞች ካሉ እነሱንም ደግሞ ተመካክረን እየፈታን እየተጋገዝን እየተደመርን በሰላምና በፍቅር ሀገራችን እናስቀጥላለን። ኢትዮጵያ የሁላችን ለሁላችን ትበቃ ናት። አዲስ አበባም እንደዚሁ የሁላችን መዲና መሆን ስላለች ሳንባላ በፍቅር ተጋግዘን በሀሳብ ተከራክረን ልማት ብናሳልጥ ለእኛም ለአፍሪካም ጠቃሚ ነው፣ ሌሎችም ትምህርት ይሆናል የሚል ተስፋ አለኝ። በጣም ደስተኞች ነን። እንግዲህ በዚሁ እንቀጥላለን። ያው ጸጋ፣ ጠቅላይ ሚኒስትሩ ፕሮጀክቶችን ነው ተዘዋውሮ ሲመለከቱ የነበሩት። አጠቃላይ አፈጻጸማቸውን የአዲስ አበባ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ሞገስ ጥበቡ ናቸው ለጠቅላይ ሚኒስትሩ እየተሰሩ ያለ ስራዎችን በዝርዝር ማብራሪያ ሰጧቸው የነበረው። በተለይ ይሄ የፑሽኪን አደባባይ ተነስቶ ወደ በጎፋ ማዞሪያ አድርጎ ወደ ጎተራ የሚወስደው መንገድ የአዲስ አበባን ከፍተኛ የመንገድ መጨናነቅ በትልቁ የሚቀርፍ የመንገድ ፕሮጀክት ነው። ትልቅ ለውጥ የሚያመጣል ተብሎ የሚጠበቅ ነው። በአጠረ ጊዜ ውስጥ ነው ግንባታው የተፋጠነ የሚገኘው። አጠቃላይ የፕሮጀክቱ ግንባታ ምን ይመስላል የሚለውን በተመለከተ፣ የዚህ ወደ ጎተራ የሚወስደው የመንገድ ፕሮጀክት ምን ላይ ደርሷል የሚለውን በተመለከተ ደግሞ ኢንጂነር ሞገስ ጥበቡ ለጠቅላይ ሚኒስትሩ ማብራሪያ ሰጥተው ነበርና እስቲ ለጠቅላይ ሚኒስትሩ የተሰጣቸውን ማብራሪያ እንከታተል። የፑሽኪን ጎተራ የመንገድ ስራ ፕሮጀክት በአጠቃላይ 1.5 ቢሊዮን ብር ወጪ የተደረገበት በቻይና መንግስት ድጋፍና በከተማ አስተዳደሩ ወጪ የሚሸፈን ነው። እንደሚታወቀው እንግዲህ አቄራ አካባቢ ላይ ከፍተኛ የትራፊክ መጨናነቅ ይታይ ነበረ። በከፍተኛ ሁኔታ ያንን ለመቅረፍ ያለመ ፕሮጀክት ነው። በዋነኛነት ሶስት ሌቭል አለው። አንደኛው በዋሻ ውስጥ 320 ሜትር የሚደርስ ዋሻ ያለው ሲሆን አፕሮች ሪቴኒንግ ጎሎቹ ደግሞ በሁለቱም ሳይድ 200 ሜትር ናቸው። ስለዚህ ከፑሽኪን ወይም ከሳር ቤት በተለምዶ ሳር ቤት ከሚባለው አካባቢ በቀጥታ ጎተራ ድረስ ያለምንም ትራፊክ መቆም ትራፊኩ ቀጥታ 2.3 ኪሎ ሜትር የሆነውን ዋናውን መንገድ ተከትሎ የሚሄድ ይሆናል። እንግዲህ ትልቁ በሀገራችን እስካሁን በጣም በርካታ በሬልዌይ የሰራናቸው ተነሎች ቢኖሩም ነገር ግን ይሄ ቦክስ ሪቴኒንግ ጎል የሆነ ወጥ የሆነ 320 ሜትር የመንገድ ዋሻ ለመጀመሪያ ጊዜ የተገነባ ነው። ከዚህ አንጻር እንግዲህ ይህንን አሁን አንድ ዓመት ከ8 ወር ሲሆን ይሄ ፕሮጀክት አሁን ሙሉ ለሙሉ ዋናውን መንገድ 2.3 ኪሎ ሜትሩ ለትራፊክ ክፍት ሆኖ አገልግሎት እየሰጠ ይገኛል።
የዋሻ የኮንክሪትና አስፋልት ስራዎች የተጠናቀቁ ቢሆኑ ነገር ግን የማስዋብና የተነል ውስጥ ያለ የቬንቲሌሽን ሲስተም ቀበራ ስራዎች ነው የሚቀሩት። ያው ይሄ የመንገድ ፕሮጀክት ለምን ይሄናል ትኩረት ተሰጠው የሚል ጥያቄ ሊነሳ ይችላል። እስከ ሳር ቤት ያለው መንገድ እጅግ ውብና ምቹ የሆነ መንገድ አለ። ከዚያ ተሻግሮ ደግሞ በጎተራም ያለው መንገድ እጅግ ዘመናዊ የሆነ መንገድ ያለው። ነገር ግን በመሃል ያለው በቄራ በኩል አድርጎ የሚወስደው መንገድ ግን ምቹ ባለመሆኑ ምክንያት ለመንገድ መጨናነቅ ትልቅ መንስኤ ሲሆን ነበር የቆየው። አሁን ላይ የዚህ የፕሮጀክት መጠናቀቅ በዋናነትም ከሳር ቤት ወደ በፑሽኪን አደባባይ አድርጎ ማለት ነው፣ በተለምዶ ሳር ቤት የምንለው በፑሽኪን አደባባይ አድርጎ ወደ ጎተራ የሚወስደው መንገድ ላይ ቀልጣፋ የሆነ የመንገድ ስርዓት ይኖራል። አዲስ አበባ እንደሚታወቀው አለማችን ላይ ካለው የባማካይ በዋና ከተሞች ላይ ከሚኖረው የመንገድ ስፋት አንጻር እጅግ ዝቅተኛ ካላቸው ከተሞች መካከል አንዱ ነው። የአዲስ አበባንም ገጽታ በትልቁ ይቀይራል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የታቀደው ፕሮጀክት ግን ይህ ብቻ አይደለም፣ በቀጣይ ከዚህ የተሻገረ አዲስ ቱሞሮይ የተሰኘ አዲስ የመንገድ ፕሮጀክቶችንም በቀጣይ የሚተገበርና እቅድ ተይዞ እየተሰራበት እንዳለም ጠቅላይ ሚኒስትሩ ሐሳባቸውን አጋርተዋል። ይህ መንገድ ከለውጡ በኋላ የቻይና መንግስት ካደረገልን ዋና ዋና የድጋፍ አይነቶች ውስጥ በትልቅነት የሚገለጥ ነው። ይሄ መንገድ ትኩረት ተሰጥቶት እንዲሰራ ያስፈለገበት ዋናው ምክንያት እስከ ሳር ቤት ሻል ያለ መንገድ ሰርተናል፣ እስከ ጎተራ ሻል ያለ መንገድ ሰርተናል። ይሄ ቄራ አካባቢ ያለው ደግሞ በጣም የሚጨናነቅ አካባቢ ነው። ይህንን ብናገናኝ ቀጥለን ከዚህ ሜክሲኮ ያለውን ብናገናኝ ሙሉ በሙሉ ከተማችን እያስዋብን የመሄድ ፍላጎታችንን ያሳካል። ከዚያም ባሻገር ይሄ መንገድ ብቻ አይቆም አይደለም። ከዚህ መንገድ ከካናል ወጥተን በዛኛው ጫፍ ስንደርስ ከዚህ ቀደም የጎተራ ሲሚንቶ ፋብሪካ የነበረበት አካባቢ በጣም ግዙፍ ፕሮጀክት ያለን ገና ድርድር ላይ ያለ አዲስ ቱሞሮ የሚባል በጣም ዘመናዊ ከተማ ይገነባል እና ያን ከተማ ቦሌን፣ ሳር ቤትንና ቄራን የሚያስተሳስር ፕሮጀክት ነው። ፍጥነቱ በጣም ደስ ይላል። በጣም ትልቅ ካናል ነው። እንግዲህ ይህን ካናል ሳይን የምመኘው ምን አለ የከተማ ባቡሩን ስንሰራ ጨክነን እንዲያርገን በነበረ ብዬ አስባለሁ። ምክንያቱም ውስጥ ለውስጥ መኪና ይተላለፋል፣ ከላይም ይተላለፋል፣ በላይም የሚያልፍ ድልድይ ያለ ዘመናዊ ብቻ ሳይሆን የትራፊክ ፍሰቱን በጣም ያሳልጣል። እንደዚህ አይነት ፕሮጀክቶች እየተማርን ስንሄድ ከተማ ለመቀየር ያግዘናል እና ኳሊቲውም እንደምታዩት በጣም ጥሩ ነው። ከጀመርን ብዙ ጊዜ አይደለም፣ አመት ተኩል ቢሆን ቢበዛ፣ ፈጥኗል መንገዱ። አሁን ከሁለት ወር ሶስት ወር በኋላ ቤዚክ ሰርቪስ ይሰጣል፣ ግን ለመጠናቀቅ 6 ወር 7 ወር ይቀረዋል ሙሉ በሙሉ ተጠናቆ ስራ ለመጀመር። ከዛ ቀድሞ ግን ስራ እንዲጀምር ማድረግ ይቻላል። ለምሳሌ ይሄኛው መስመር ተገናኝቷል ሙሉ በሙሉ። ይሄንን በቅርቡ የሚቀሩት ስራዎች አሟልተን ብናስጀምር እዚህ አካባቢ ያለውን ትራፊክ ፍሰት በእጅጉ ይቀንሳል። ከምርጫው ባለፈ ኢትዮጵያን እናለብስ በሚል በዚህ ክረምት ትልቁ አጀንዳ ሆኖ በሀገር አቀፍ ደረጃ ሁሉንም ሰዎች እያስተሳሰረ የሚገኝ ጉዳይ አለ፣ የችግኝ ተከላ መርሃ ግብር። ጠቅላይ ሚኒስትሩ ዛሬ በዚህ ከቦሌ ዓለም አቀፍ ኤርፖርት ወደ ጎሮ በሚወስደው የመንገድ ፕሮጀክት ላይ ተገኝተው የችግኝ ተከላ ማከናውነዋል። እንደሚታወቀው 6 ቢሊዮን ችግኞች ናቸው በዚህ ክረምት በሀገር አቀፍ ደረጃ ይተከላል ተብሎ የሚጠበቀው። ኢትዮጵያ ደግሞ በዚህ ዓመት ከራሷ ተሻግራ ለጎረቤት ሀገራትም 1 ቢሊዮን ችግኞችን አዘጋጅታለች። ይህ የአረንጓዴ አሻራ ዘመቻ ታዲያ በየትኛውም ቀን በየትኛውም ሁኔታ በምንም አይነት ምክንያት ሊቋረጥ የማይችል ነው። ምክንያቱም ኢትዮጵያ አሁን ያለችበትን ገጽታ በሁሉም መንገድ ለመቀየር ነው የተሰራ የሚገኘው። በዛሬው ዕለት የሚደረገው ምርጫ በዲሞክራሲው ረገድ መሰረት እንደሚጥል፣ የዲሞክራሲ ችግኝ ሆኖ እንደሚተከል ጠቅላይ ሚኒስትሩ አስቀድሞ ገልጸዋል። ከዚያ ተሻግሮ ደግሞ መጪዋን ኢትዮጵያ የበለጠ አረንጓዴ ለማድረግም በዛሬው ዕለት የአረንጓዴ አሻራ መርሃ ግብር አካል የሆነው የችግኝ ተከላቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ በዚያ ቦታ አድርገዋል። ይህ የችግኝ ተከላ የተደረገበት የመንገድ ስራ ፕሮጀክት ከቦሌ ዓለም አቀፍ ኤርፖርት ወደ ጎሮ የሚወስድ የመንገድ ስራ ፕሮጀክት ነው። ከተጀመረ 3 ወር እንኳን አልሞላውም። ዛሬ ላይ 2 ወር ከ15 ቀናት ነው። በዚህ ሂደት ውስጥ ግን በፍጥነት የተሰራ የሚገኝ የመንገድ ፕሮጀክት ነው። ወደ 4.9 ኪሎ ሜትር ይሸፍናል። የመጀመሪያው ዙር በአንደኛው ወገን ያለው ማለት ነው የአስፓልት ሽፋን እስከ ማንጠፍ የደረሰ የመንገድ ፕሮጀክት ነው። ለጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ሞገስ ጥበቡ ፕሮጀክቱን በፍጥነት ለማጠናቀቅ እየተከናወኑ ያሉ ተግባራትን ማብራሪያ ሰጥተዋቸዋል። አሁን የምንገኘው ከቦሌ ዓለም አቀፍ ኤርፖርት እስከ ጎሮ ድረስ የሚገነባው 4.9 ኪሎ ሜትር ርዝመትና 60 ሜትር ስፋት ያለው የመንገድ ስራ ፕሮጀክት ነው። ፕሮጀክቱ ከተጀመረ 2 ወር ከ15 ቀን
እድሜ ቢኖርም ነገር ግን የቀኙን የመንገድ ክፍል የአንድ ሌየር አስፋልት ሙሉ ለሙሉ 1.2 ኪሎ ሜትሩን ማልበስ የተቻለበት አግባብ አለ። ፕሮጀክቱ በዋንኛነት የውጫዊ ቀለበት መንገዱንና ውስጣዊ ነባሩን የቀለበት መንገድ በማገናኘት ከፍተኛ የሆነ የትራፊክ ፍሰትና ሰፊ የሆነ የእግረኛና የሳይክል ሌንን አጣምሮ የሚገነባ ነው። ሳይክል ሌኑ እንግዲህ በ10 አመቱ የፍኖተ ብልጽግና እቅድ ምቹ የሆኑ የነን ሞተራይዝድ ትራፊኮችን ለማበረታታት ያዝነው እቅድ አካል ነው የሚሆነው። ከዚህ በተጨማሪ 4.5 ሜትር ስፋት ያለው ሰፊ የእግረኛ መንገድ ያካተተ እንደመሆኑ መጠን ለእግረኞች ምቹ ነው። ከሁሉም በላይ ደግሞ ለቦሌ በጣም ቅርብ ሆነው ነገር ግን ያለማ እስከ ጎሮ ድረስ ያለውን መንገድ በመክፈት ትልቅ ኢንቨስትመንት ኦፖርቹኒቲ እና ምቹ የሆነ ኮሪደሩን የሚፈጠር ይሆናል። ያው አስቀድመን እንደተመለከትነው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት የምርጫ ላይ የተሳተፉ የልማት ስራዎችን እየጎበኙ ከዚያም ተሻግረው ደግሞ ችግኝ የተከሉ ነው የጧቱን ክፍለ ጊዜያቸውን ያሳለፉት። ይህንን ይመስል ነበር የጠቅላይ ሚኒስትሩ የጧቱን ቅስቀሳቸው ጸጋ።